ኢትዮጵያ ለሆርቲካልቸር ዘርፍ ምቹ የሆነ ከ12000 ሄክታር በላይ መሬት፣ ለምርታማነት የሚያስፈልገው በቂ የውሃ አቅርቦት፣ ተስማሚ የአየር ጸባይ ያላትና ለአበባ አትክልትና ፍራፍሬው የውጭ ንግድ በርካታ ማበረታቻዎችን የምታደርግ አገር ናት። ይሁን እንጂ ለዓመታት ሀገሪቱ ይህን የሚባል ጠቀሜታን ሳታገኝ ቆይታለች። ለዚህ እንደ ምክንያት ከሚጠቀሱት መካከል ባለሀብቶቹ ዘርፉን ጠቅሰው የሚወስዱት የኢንቨስትመንት ማበረታቻዎች ጥቅም ላይ አለመዋል፣ ሰፋፊ የመሬት አቅርቦት በሚፈልገው የአትክልትና ፍራፍሬ ዘርፍ የቀረበው የመሬት አቅርቦት በአግባቡ ወደ ስራ አለመግባትና ትላልቅ የእርሻ ኢንቨስትመንቶች በኢንቨስትመንት ኮሚሽን የተያዙ በመሆኑና ዘርፉ በጠንካራ ክትትል አለመመራቱ የሆርቲካልቸር ዘርፍ ለዓመታት ትሩፋቱ ይህ ነው የሚባል ሳይሆን ቀርቷል። የሆርቲካልቸር ዘርፉ በተደጋጋሚ ችግሮች ሲገጥሙት ቆይተዋል። ከለውጡ በፊት አጠቃላይ የማክሮ ኢኮኖሚ አካሄዱ በዚች ሀገር ላይ ችግር የነበረበት፣ ፍትሐዊነት የጎደለው፣ በብዙ መልክ ብዙ አካባቢዎች ችግሮችን እንኳን ለመፍታት በሚካሄድበት ጊዜ የአመራር አካላት የሚሰጡት አጠቃላይ የድጋፍ የክትትል ስርዓት ያን ያክል ጠንካራ ያልነበረበት ሁናቴ እንደነበር ያው ሁላችን የምናውቀው ነው። በፊት የነበረው ለምሳሌ ችግር የመሬት ችግር ነው። የመሬት ችግር ህዝቡ ቢጠራጠር፣ ክልሎች ቢጠራጠሩ መሬት ተወስዶ በመሬት ስም ከባንክ ብድር ተወስዶ ብድሩን የወሰዱትን ብድር ብዙዎቹ በተለይም ደግሞ ከለውጡ በፊት የነበሩ አካላት ሲጠቀሙበት የነበረው የራሳቸውን ቤት ነው የገነቡበት፣ የራሳቸውን ንብረት ነው የገነቡበት። በዘርፉ መዋለ ንዋያቸውን ያፈሰሱትም ቢሆን የአበባ አትክልትና ፍራፍሬ እርሻ እጅግ ትርፋማና አዋጭ፣ በርካታ የሰው ኃይልም ወደ ስራ የሚያስገባ ዘርፍ ነው። ነገር ግን ምርትና ምርታማነትን ለማሳደግ አንቆ የያዘን በየዓመቱ የሚጠቀሱ ተመሳሳይ ችግሮች ናቸው። ዘርፉ ይህ ነው የሚባል የሚመራበት ፖሊሲ እንኳን የሌለው የችግሩ ዋና ቁልፍ ነው ሲሉ፣ የተፈቀዱ ማበረታቻዎች ደግሞ ከ10ና 15 ዓመታት በላይ ያስቆጠሩ መሆናቸውን ይጠቅሳሉ። የምንላቸው ነገሮች በስፋት የመሬት ኢንቬንተሪ ተደርጎ ለአበባ የሚያስፈልገው የመሬት ለአትክልትና ፍራፍሬ ለእጸ ጣዕም የሚያስፈልጉ መሬቶችን በየክልሎቹ አዘጋጅተን እነዚህ ቦታዎች ለአምራቾች ወይም ደግሞ በዚህ ዘርፍ ሊሰማሩ ለፈለጉ ሰዎች አዘጋጅቶ መስጠት ነው። ሌላው የኃይል አቅርቦታችን ነው። የኃይል አቅርቦት በከፍተኛ ችግር እዚህ ሀገር ውስጥ እየተፈታተነን ያለው ነው። ከ40 እስከ 50 በመቶ በአሁኑ ጊዜ እርሻዎቻችን በጀነሬተር ነው የምንሰራ ያለ ነው። የምናስገባውን የውጭ ምንዛሬ እያቃጠልን ነው እያመረትን ያለ ነው እና የኃይል አቅርቦት በጣም በከፍተኛ ደረጃ መሻሻል አለበት። መሬት አቅርቦት ችግር ነው። እንግዲህ የዛሬው ውይይት ይህንን ለመፍታት አንደኛው ያለመው ነው። ሁለተኛው ደግሞ የኤሌክትሪክ አቅርቦት ላይ ከፍተኛ የሚስተዋሉ ችግሮች አሉ። በሶስተኛ ደረጃ ደግሞ የሚስተዋሉት ችግሮች አንዳንድ የፖሊሲ ማሻሻያ የሚፈልጉ ጉዳዮች አሉ። ከአፍሪካ 10 ቀዳሚ የሆርቲካልቸር ላኪ ሀገራት መካከል ኢትዮጵያ አንዷ ናት። ያለውን እምቅ ሀብት በተፈለገው መጠን የውጭ ንግዱ ላይ ተፎካካሪ ለመሆን የሚያስችለውን የቤት ስራዎች ማጠናቀቅ ግድ ይላል። ከ130 በላይ ዓለም አቀፍና የሀገር ውስጥ ባለሀብቶች ነዋያቸውን ያፈሰሱበት ይህ ዘርፍ በአውሮፓ፣ በመካከለኛው ምስራቅና በመላው ዓለም የገበያ መዳረሻዎች አሉት። ሀገሪቱ በውጭ ንግዱ ትልቅ ተስፋ ከጣለችባቸው ዘርፎች መካከል የሆርቲካልቸር ዘርፍ ዘርፉ ትልቁን ድርሻ ይወስዳልና ይህን እውን ለማድረግ ምን መደረግ አለበት? በዘርፉ የተሰማሩትን ባለሀብቶች ጠይቀናል። በኢንቨስተርመንት ፍላጎት ደረጃ ግን ብዙ ፍላጎቶች አሉ። እነዚህን ችግሮች መፍታት ከቻልን ኢንቨስትመንት ሰላም ይፈልጋል። ሰላሙን ማረጋገጥ ከተቻለ በጣም ብዙ ኢንቨስተሮች በሀገር ውስጥም በፎረን ዳይሬክት ኢንቨስትመንትም ለመሰማራት ብዙ ፍላጎት አላቸው። ይህም የሚሆንበት ኢትዮጵያ ከሌሎች ሀገሮች ጋር ሲነጻጸር በጣም የተመቻቸ አግሮ ኢኮሎጂ አላት። ለገበያ መዳረሻዎች ያለን ቅርበት በጣም ጥሩ ሊባል የሚችል ነው። በኢንቨስትመንት ደረጃ ያሉት ኢንሴንቲቮች በጣም ጥሩ ናቸው። ስለዚህ አፒታይቱ አለ፣ ግን አገር ውስጥ የሚፈልጉ ስራዎች አሉ። እሱን ማስተካከል ከተቻለ ብዙ እድል አለ። ማህበረሰቡን መጀመሪያ ማሳመን ያስፈልጋል። መሬት የመንግስት ብቻ ስለሆነ ማህበረሰቡ ካልተቀበለው ዋጋ የለውም። በተደጋጋሚ ጥቃት የሚደርሱባቸው የአበባ እርሻዎች አሉ። አሁን አካባቢን ይበክላል በሚል ቀደም ተብሎ ይነገር በነበረው ሁኔታ ብቻ አምኖ ማህበረሰቡ ያልተቀበላቸው ብዙ ነገሮች አሉ። ስለዚህ አንደኛ ይሄንን ማስተማር ያስፈልጋል። በየአካባቢው ያሉ የመንግስት አካላት ህዝቡ ይሄንን እንዲረዳ ማስተማር ያስፈልጋል። ህዝቡም ከዚህ የአበባ እርሻ ልማት ተጠቃሚ የሚሆንበት የኢትዮጵያ ሆርቲካልቸር ዘርፍ ከዚህ ቀደም ራሱን ችሎ ያልቆመና መመሪያዎቹም ዓመታትን ያስቆጠሩ ዘመኑን እና የኢንቨስትመንቱን ተፈጥሮ ያልቃኘ በመሆኑ ውጤቱም ዝቅተኛ ሆኖ ቆይቷል። ለዚህ መፍትሄዎች እየተወሰዱ መሆኑን ደግሞ የግብርና ሚኒስቴር ለፋና ገልጿል። መመሪያዎቹን አብዴት እያደረግናቸው ነው። ዘርፉ እንግዲህ ከተቋቋመ ገና በወራት የሚቆጠር ነው። አሁን ከኢንቨስትመንት ኮሚሽንም ከግብርና ሚኒስቴርም ተውጣቶ በምክትል ሚኒስትር ደረጃ እንዲቋቋም የተደረገው አሁን በዚህ አጭር ጊዜ ነው።
አሁን የዘርፍ አመራርም የተመደበለት ገና 4 ወሩ ነው። ሌሎችም የኢንሴንቲቭ ፓኬጆች አፕዴት እየተደረጉ ነው። አሁን የተጀመረው ነገር ፖሊሲውንም ጭምር እንኳ ፖሊሲው የሚሰራበት ፖሊሲ ብቻ አይደለም ሮድማፕ የሚሰራበትም ሁኔታ እየተፈጠረ ነው። በአጠቃላይ ግን ዘርፉ አሁን በጀመረው ኪን ሆኖ አሁን እየሰራ ያለውን ነገር በዚህ ስፒድ መሄድ ከቻለና በትክክል ይህንን መተግበር ከተቻለ በእርግጠኝነት ለውጥ ይመጣል። ዓለም ላይ ጥቁር ጥላውን የጣለው የኮሮና ቫይረስ ወረርሽኝ ለሀገራችን የአበባ ኤክስፖርት መልካም እድሎችን ከፍቷል። በዚህም ዘርፉ ያለውን ፋይዳ ለማየት ተችሏል። ይህን ለማስቀጠል የተነሱ ችግሮችን ለመፍታትና ከክልል መንግስታት ጋር በቅርበት ለመስራት እቅድ መያዙን የግብርና ሚኒስትሩ ገልጸዋል። በኤክስፖርት ግኝት እየመራ ያለው ይሄ ሴክተር ጠንክረን ብንሰራበት በትንሽ መሬት ትልቅ የኤክስፖርት አቅም ያለው ስለሆነ ዋናዋ መሬት ናትና የመሬት አቅርቦት ላይ ያለውን ችግር መፍታት ነው። የአትክልትና ፍራፍሬ ምርትና ምርታማነትን ማሳደግ ብሎም ያለመዳረሻ ገበያዎችን በማስፋት ከዚህ የሚጠበቀውን የውጭ ምንዛሬ ለማስገኘት እንደሚሰራም ሚኒስትሩ ለጣቢያችን ተናግረዋል። ኢትዮጵያ 2 እድል አላት። አንደኛ ኦርጋኒኩን ማምረት ትችላለች። ሁለተኛ ደግሞ ሎላንዱ ላይ በደንብ ገብተን ብናመርት በቮሊዩምም የተሻለ ነገር ማምረት ይቻላል። ስታንዳርዱን ለማሟላት ብዙ ከኋላ መሰራት ያለባቸው ስራዎች አሉ። የትሬሳቢሊቲ ተደራሽነቱ ምን ይመስላል፣ የት ነው የተመረተው፣ በምን አይነት ኬሚካል ነው የተመረተው የሚሉት ናቸው። የማይታወቁ አይደሉም። እኛ ያው በጅምላ ምን ያህል አመረትን ላይ ስለምንሄድ ነው እንጂ ገበያን አስበሽ ስታመርቲ ልክ እንደ ቡናው እንደ አበባው ጥራቱ የመጀመሪያ ነው የሚሆነው። ስለዚህ እሱንም ስታንዳርዶቹን አሁን በኤክስቴንሽን ስራ ውስጥ ስታንዳርዶቹ እንዲገቡ ትላንትና በታብሌት አሁን ለቀበሌዎች ያሰራጨ ነው ላይ መረጃዎቹ ከወዲሁ እንዲሰባሰቡ ከዛ ውስጥ ኤክሰርሳይዝ እያደረግን በአንዴ ፐርፌክሽን አይመጣም። እየሰራን ጥራቱን እያሳደግን እንሄዳለን።